እንደምን ቆያችሁ ይህ SharePoint ኦንላይን ቲም ሳይት ነው። በዛሬ ክፍል የምናየው በSharePoint ኦንላይን ቲም ሳይት ላይ ላይብረሪ አፕሊኬሽን አድርገን እንዴት የቲም ሳይቱን ላይብረሪ ወይም ዶክመንት ማስቀመጫ እንዴት እንደምንሰራ አሳያችኋለሁ። ይሄንን ለመስራት መጀመሪያ እዚህ ጋር ሴቲንግ አለች። እዚህ ጋር ሴቲንግ ነድና ከዛ እዚህ ጋር አድ አን አፕ የሚላል አድ አን አፕ ክሊክ አደርጋለሁ። አድ አን አፕ ክሊክ ሲያደርግ እዚህ ጋር እንግዲህ ብዙ አይነት ሊስቶች አሉ። እነዚህ ሊስቶችን ተራ በተራ እናያቸዋለን። መጀመሪያ ግን እዚህ ጋር እንደምታዩት ዶክመንት ላይብረሪ የሚላል ዶክመንት ላይብረሪ ውስጥ ይሄንን ይታያችኋል። እዚህ ጋር የዶክመንት ማስቀመጫ ላይብረሪ የኛ ሳይት ላይ እንዴት እንደምንጨምር ነው ማለት ነው የሚያሳያችሁ። እዚህ ጋር ዶክመንት ላይብረሪ ላይ ክሊክ አደርጋለሁ። ክሊክ አድርጌ ስለዚህ ስቱደንት ላይብረሪ ሊበል ስቱደንት ላይብረሪ ብዬ እዚህ ክሬት አደረኩኝ። ኦኬ ስለዚህ አጠቃላይ እኔ ክሬት የሚያደርጋቸው ነገሮች እዚህ ጋር የት ነው የሚቀመጠው? እዚህ ጋር ሳይት ኮንቴንት የሚለው ማለት ነው። ሳይት ኮንቴንት እዛው ኮንቴንት የሚለው ማግኘት የምንችለው እዚህ ሴቲንግ መተን ሳይት ኮንቴንት የሚል እዚህ ጋር አለ። በዚህ ማግኘት እንችላለን። በግራ በኩልም በዚህ ሳይት ኮንቴንት አለ። እያንዳንዱ ክሬት የምናደርጋቸው ነገሮች እዚህ ጋር ነው የሚቀመጡት። ስለዚህ አሁን ክሬት ያደረኩት ይሄንን ነው። ስቱደንት ላይብረሪ የሚል ላይብረሪ ነው ክሬት ያደረኩት። ይሄን ላይብረሪ እስቲ መጀመሪያ እንደዚህ ኮፒ ላርግና ወዲ ናቪጌሽን ሊጨምር ናቪጌሽን ቶፕ ናቪጌሽን ላይ ለመጨመር እዚህ ጋር ሳይት ኢንፎርሜሽን ሄዳለሁ። እዚህ ጋር ሳይት ኦል ሴቲንግ ላይ ስገባ እዚህ ጋር አለ። እዚህ ኤዲት አደርጋለሁ። ከዛ እዚህ አድ የሚል ሊንክ አዲስ ሊንክ አድ አደርጋለሁ። እዚህ ጋር ላይብረሪ አልኩኝ። የቅድም ኮፒ ያደረኩትን አድሬስ ፔስት አደረኩኝ። እዚህ ጋር ስቱደንት ላይብረሪ ኮፒ አድርጌ ነበር። ይሄንን ሴቭ አደረኩኝ። ሴቭ ሲያደርግ ላይብረሪ የሚላል። ስለዚህ ይሄ ላይብረሪን ክሬት አደረግን ማለት ነው። ስለዚህ እዚህ ላይብረሪ ውስጥ ዶክመንት እንዴት እናስቀምጣለን? ዶክመንት ለማስቀመጥ እዚህ ጋር አድ የሚለው ወይም እዚህ ራሳችን አዲስ ዶክመንት ክሬት ማድረግ ከፈለግን እዚህ ጋር ለምሳሌ ፎልደር ክሬት ማድረግ ከፈለግን ለምሳሌ እዚህ ጋር ባች 1 ለምሳሌ ባች 1 ማትስ ዶክመንትስ አልኩኝ። እዚህ ጋር ክሬት አደረኩኝ። ስለዚህ እዚህ ጋር መጥቼ ኦኬ በዚህ ውስጥ ለምሳሌ ፋይል ክሬት ማድረግ ቢፈልግ እዚህ ጋር ዶክመንት አንድ ፋይል ዶክመንት ክሬት አደርጋለሁ ማለት ነው። ኦኬ እዚህ ጋር ሄሎ ብዬ ይሄን ኦሬዲ ባይ ዲፎልት ራሱ አውቶማቲካል ሴቭ ያደርጋል ማለት ነው ማይክሮሶፍት። ስለዚህ ይሄንን ባክ ሲያደርግ እዚህ ጋር አንድ ዶክመንት እዚህ ውስጥ ለኔ ሴቭ ተደርጎልኛል ማለት ነው። ሴቭ ተደርጎልኛል። ባክ አደረኩኝና ተመልሼ ወደ ሆም ተመለስኩኝ። እዚህ ጋር ወደ ሆም ሲመለስ የቅድሙ ላይብረሪ ውስጥ እዚህ ገባሁኝ። ላይብረሪ ውስጥ ሲገባ ያለው ነገር ላሳችሁ። ይሄንን አንድ ባች 1 የሚል ዶክመንት እዚህ ፎልደር ውስጥ እንግዲህ ያስቀምጠናል። ቅድም አንድ ፎልደር ሌላ ፋይል ከሲስተም ውስጥ አፕሎድ ለማድረግ ከፈለግን ፎልደር ነው ወይም ፋይል ነው አፕሎድ የምታደርጉት ይላል። ስለዚህ እኔ እዚህ ጋር ለምሳሌ ወደ ፋይል ልግባና እዚህ ጋር የኔ ፋይል እዚህ ኦንላይን ካለው አንድ ፎልደር እዚህ ጋር ኦፊስ 365 የሚል ፕሬዘንቴሽን አፕሎድ አደረኩኝ። ስለዚህ ይሄ ፕሬዘንቴሽን አፕሎድ እዚህ ያደረገ ነው። ስለዚህ አፕሎድ እዚህ የሚያደርገውን ሲጨርስ ቀጥታ ወደ ላይብረሪ ውስጥ ይገባል ማለት ነው። ስለዚህ ላይብረሪውን እዛው ኤዲት ማድረግ እንችላለን። ዳን ይላል እዚህ ጋር እናገኛለን ማለት ነው። ስለዚህ ይሄንን ዲቴል የዚህ ኢንፎርሜሽን ለምሳሌ ማየት ከፈለግን ያለው ነገር ማየት ከፈለግን እዚህ ጋር ግራ በኩል ኢንፎርሜሽን የሚላል እዚህ ጋር የዚህ ፕሬዘንቴሽን ፕሪቪው በዚህ መልክ ያሳየናል ማለት ነው። ዶክመንት ውስጥ ያለው ነገር በዚህ መልክ ያስቀምጣል። ላይብረሪ በዚህ መልክ ልናይ እንችላለን።